የኔ ብርሃን ለሆነችው ለፍቅረኛዬ ሰላም ውዴ አንድ ነገር አስታወልኩ። ለምሳሌ አንድ ሰው ብቻውን በጨለማ ውስጥ ከተመላለሰ በጨለማ ምክንያት ሊሰናከል ይችላል። መንገድን ይስታል፣ ተሰናክሎ ይወድቃል። የሚያነሳ ሰውም ይጠፋል። ከዛ ውድቀቱ የከፋ ሊሆን ይችላል። ከወደቀ ሊሰበር ሁሉ ይችላል። ብቻ የጨለማ ውድቀት ጉዳቱ መዓት ነው። ግን በጨለማ መጓዝ የግድ ከሆነ መብቱ መብራቴን ወይም ባትሪ ነገር መያዝ ግድ ያስፈልጋል። ከዛማ መብራት መጠቀም አይቶ ይራመዳል፣ ምርጥ ረግጣል። ብቻ ባትሪ ከያዝ ግራና ቀኝ እናያለን፣ አሳውለን እንራመዳለን፣ ጨለማ እንጋፈጣለን። ያለ እንቅፋት ያሰብነው ቦታ እንደርሳለን። ስለዚህ በጨለማ አንቸገርም፣ ዝም ብለን እንሄዳለን ማለት ነው። እኔም ይሄ ነገር የጻፍኩልሽ ሐሳቤ ምን እንደሆነ ይገባሻል ብዬ አስባለሁ። እንግዲህ እኔም በሌሊት እንደምራመድ ሰው በከባድ ምሽትና በድቅድቅ ጨለማ የበለጠ የብቸኝነት ጎዳና በከባድ ጎርቶኛል። ለዚህ ነው የባትሪ አስፈላጊነቱን የዘረዘርኩልሽ። ምክንያቱም ባትሪ ነሽ ማለት ነው። በቃ አንቺ ውድ የሆንሽው ምርጥዬ የጨለማ ባትሪ ነሽ። ሙገሳ ብቻ ምን አድርጋል ይህ ሰው በተግባር ይሳሻል ብዬ ቃል ገባልሻለሁ። ያ ሰው ማለትም ያው እኔ ራሴ ማለት ነው። የምር ለኔ ልዩ ለኔ ምርጥ ሰው ነሽ። በቃ ዙሪያ ጥምጥም ሳይሆን ሰላምዬ፣ በጣም የእውነት ተፈቅረሻል። ስለዚህ ብርሃኔ ነሽ። ብቻ የሆነ ቦታ ላይ አስቀምጬሻለሁ። ያው ልቤ ሌባ ስለሆንሽ ከሰደቅሽው ቤት ውስጥ እንድትኖሪ ጠጋ በልኝ፣ ወደዚህ በልኝ የማይልበት ቤት ውስጥ ማለትም በልቤ ዳግም አዲስ ቤት ሰርተሽ በልቤ ላይ እንድትኖሪ ለዘላለም ተፈቅዶልሻል። ስለዚህ ነው እኔም በኩራት አንቺ ሁሌም በልቤ ውስጥ ነሽ፣ እዚህም ሆነ በየትኛ ቦታ ያልኩሽ። ግን የሆነ ስሜት አለ አይደል? ለኔ ደግሞ በዓለም ውስጥ እንደዚህ አይነት ስሜት እንድሰማኝ የሚያደርገኝ ማንም የለው ካንቺ በስተቀር ብዬ የተከተብኩት ክታብ ለአንቺ ብቻ እንድታነቡ ተፈቀደ ገዳይ ይመስለኛል። ሲጀመር ሌላ የማነብብ ሰው ስለሌለ ይመስለኛል ስላልኩሽ እንድትናደጂ የኔ አኩራፌ። ግን ይህንን የሰምተሽ ይሁን በዓለም ውስጥ በጣም ብዙ ሰው እንዳለው፣ ነገር ግን በእኔ ዓለም ውስጥ አንድ ሰው ያው አንቺ ብቻ እንዳለሽው የሰማሽው ትመስኛለሽ። ግን ሰምተሻል? አሁንም ልንገርሽ በዓለም ላይ በጣም አስገራሚና አስደናቂ ስሜት ቢኖር የአንቺ አፍቃሪ መሆኔና እስረኛ ሆኜ መቅረቴ ለኔ በጣም ደስ ይለኛል። እንደውም ልብሽ በስበት ቢሆን ኖሮ እድሜ ልኬን በልብሽ ውስጥ እንድታሰር ዘንድ ከባድ ወንጀል ወይም ከባድ ስርቆት ሰርቄ ልብሽ ውስጥ ቢያስሩኝ ደስ ይለኝ ነበር። አሁንም ግን እንደዛው ነኝ። አንቺ ያስፈራራሽኝ እንጂ ግን በዚህ ጨለማ እንደተጎዳ መቀጠልም አልፈልግም። አሁን መብቱን ይፈለግልኝ ዘንድ ነኝ። እኔ ውድ በዚህ በጨለማ የተጎዳ መቀጠል አልፈልግም። አሁንም መብት ይፈለግልኝ ባይነኝ። ግን ውዷ አንቺን ለመግለጽ ቃላቶች በጣም ያጥራሉ። ብቻ ስለ አንቺ ለመግለጽ ቃል አጣሁልሽ። አንዳንድ ጊዜ
ቃላትን በመጠቀም አእምሮአችን ውስጥ ያለው ስሜት ለመግለጽ በጣም አስቸጋሪ የሚሆንበት ጊዜ አለው። ውድዬ ቆንጆ የሚመጥንሽ ለገላጭ ሳይሆን ከአንቺ ጋር የሚሄድ ቃል አጣሁ። ግን ተረጅኝ በሀገሬ ምድር ላይ አግብቼውሽ ከአንቺ ጋር ለዘላለም መኖር እፈልጋለሁ። ጨረስኩኝ። በይ የኔ ቆንጆ በጣም እወድሻለሁ፣ አፈቅርሻለሁ የኔ ብርሃን። ደህና ሁኚልኝ ሰላምዬ፣ ሁሌም ትናፍቀኛለሽ የኔ ማር። ግን በሀገርኛ ተረተን መልሱ አፌን በዳቦ አብሱ የሚብል አባባል እንዳለ እንዳትረሺው። እቆይም ይጠብቅሻለሁ። ውትድርና ሃይማኖቴ ነው። ሀገሬ እንደምጠብቃት ሁሉ አንቺም ሁሌም ይጠብቅሻለሁ። ቢቆይም ይጠብቅሻለሁ። ውትድርና ሃይማኖቴ ነው። ሀገሬ እንደምጠብቅ ሁሉ አንቺም ለዘላለም ይጠብቅሻለሁ። አፍቃሪሽ ወታደሩ ሰላምዬ፣ ደህና ሁኚ።